መስኖ እንዲስፋፋ፣ ኩታ ገጠም እንዲስፋፋ። የበጋ እርሻ አምና በጣም አስደማሚ ውጤት ያመጣ ነው። ወደ 3 ሚሊዮን የሚጠጋ ሄክታር ነው ለስንዴ ማረስ የቻልነው። ያን በሚያሻሽል መንገድ ዘንድሮ ከ24 ሚሊዮን ሄክታር በላይ በዚህ ዓመት ለማረስ እቅድ ተይዟል። 24 ሚሊዮን ሄክታር ማለት በለውጡ ጊዜ 14.7 ሚሊዮን ሄክታር ነበር ኢትዮጵያ የምታርሰው። 10 ሚሊዮን ሄክታር ይጨመር ነው ዘንድሮ ከተሳካለ። ኢትዮጵያ 35-40 ሚሊዮን ሄክታር መዘር ትችላለች። በኖሯ መሬቷን ማከም ከቻለች፣ ውሃ የለባቸው ቦታ ውሃ ማድረስ ከቻለች ገና ሰፊ ፖቴንሻል አላት። ነገር ግን 24-25 ሚሊዮን ሄክታር በጣም ትልቅ ምርታ ስለሆነ ይሄ እንዲሳካ የተከበረው ምክር ቤትም ሚናም ከተጫወተ በኑሮ ውድነትም በኢኮኖሚ እድገት ላይም ከፍተኛ ለውጥ ልናመጣ እንችላለን። በስንዴ በሩዝ የጀመርናቸውን እርምጃዎች ማጠናከር ያስፈልጋል። የማር ምርት ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በዓመት 30,000 ዘመናዊ ቀፎ ነበረ እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረሰው። ከሰባት እጥፍ በላይ የኢትዮጵያ የማር ምርት አድጓል። ዳብል አይደለም፣ 7-fold። እነዚህ ምርቶች እያደጉ ሲሄዱ ደረጃ በደረጃ የንግድ ስርዓቱ ሲስተካከል የዋጋ ቅነሳው በዛው መንገድ እየቀነሰ እየተስተካከለ እንደሚሄድ ይጠበቃል። አፍሪካ ላይ ኢትዮጵያ በቡና ምርት አንደኛ ሆናለች፣ በስንዴ ምርት አንደኛ ነች፣ በላይፍ ስቶክ አንደኛ ነች፣ በማር አንደኛ ነች። ፍሩትና ሩዝ፣ ሻይ በሚቀጥሉት 2 ዓመታት በምንሰራቸው ስራዎች ያንን ቦታ መያዝ ስላለች የሚል ግምት አለ። በተለይ ሻይና ሩዝ ማክሲመም በ2 ዓመት ውስጥ ምርታችን ማሳደግ እንችላለን። አምና 9 ሚሊዮን በዚህ ዓመት 37 ሚሊዮን ነው ሩዝ ያረስ ነው። በያዝነው ዓመት የምናቅደው ደብል ለማድረግ ያ ተጠናክሮ ከቀጠለ በብዙ መንገድ በኑሮ ውድነት ያለውን ጫና ይቀንሳል።